دكتور عبي يميمارو تاجر عند إثيوبيانو بس وقت دوس عونا ما تياس يميمارو تاجر دمو عالمنو عالمن بمو دكتور عبي كزام مالفونو كفارغو إثيوبيا يثيوبيا أرثوذكس تعرف بيت كرسان عجر نافيا عند سو يجيم مرون نجر مفس أم ترونو لمسالة دكتور عبي يثيوبيا تكلم مينستير عند هونو مجيم مريا مكبر يالبات تاريخوان مكتل يالبات عندنا تو مكتل يالبات يثيوبيا أرثوذكس تعرف بيت كرسان عش بلاو كونو يكبر مركبة مريا اللو بقولهم لقوام اللات كلهم بالقوام الناب مري يجزل مسلم وتنستو بيتكشان ما قتل كريستيان مارد كجمرة كريستيانو مسجد مفرس مسلم مقدل كجمرة رسبر سما تلعلك معلم يتكلاي بيتكنا يمجوانا يموجه كل فصلة أفا أفا لقين تبلاشوال يميل بي ملك تاستلال هون قري لهولو شجرة دلهم، لاندو ثمة شتوسا، لاندو ده مو ساتي يه بلاونو، يا الله ما لتنو. يا إمام ميديانو، رأيي أتشن، يا تواهد وهاي ما نتاتشنن، ما صفات، بيتا كريستيانا أتشننم، متأبكنو. سلام إنا استلنيه تكبراتشو ود عدماش تملكاتو تاتشن دمن قوياتشون يت إياك يوشتاتشو مرسوش يتسان يوم مراغ براتشنن ساتاتشنن تبقان النو تغين تنال عبراتشون قويو زارين قدي عندان ديابيدكشتان قدوشن عانستن كا ليك أتقوهان ممير قبرا مسكال حيلا مسكال قال قوي تايا من نادر قيهونال سامنتوت اندي تالفان بس مقاب وولد ومنفس قدوس أهادو أملاك آمين صوامون قريه بسلام بفكر جمرنال قزيابير ياسفز سمان جال نجيس اللينان ملكا لا تياجو تشاكشن مرس لا مستعد سلا تغينيو لن بتا ملكاتو تشاكشن سم انديوم بميليا تشاكشن سم كالبنا مسكنا لن مسكنا لن لا عبي يصوم عندان دنا قريبا لن ودا وانا ورئيسا قد تشاكشن كما قواتا تشاكشن بفيت مالتنا صوام مالت لقوام مالتنا بس قوام ثوست نگر یکنیار، اند سگان مغزات، خلات اند بهتر مغزات، ثوست کدسنان میاس، اینجی ثوست نگر وچ باز و میکنیارلو، ساو کدوسی آب قابنده تنگگرو، مرکب مریالو، با کلوم لقوام علت. كلهم بالقوام الناب مري يجزلوا سواء عند بتاعشون مقوت عطرنا مجزات كشالو كفت عريشو كجزاير كار يجنا ينالوا يلال سلازم سوام لقوامنو سوام كدسنانو سوام فسوم يادركال النا بزوا باتو تشاتشن فسوم هناو بتا لمسالي ان الاس ان موسيا بزه فسوم هناو بتا فسوم النت عجين تو بتا صقا تلابسو بتا صقا لبسو بتا صقا عجين تو بتا ان بزه مسرات بزو باتو تشاتشن ادرغوت ينبروتن يهك فس عميسنا وانا جيت عشان مدين تاكي يسوس كرسوس عرباك اننا عربا ليليت سلوهانا ان موسيه ان ازرا ان الياس عربا عرباك ان يزوهم يهننو فس عميسلوهانا لما فس عميم سلوهانا يمتاو فس عمو الله شوال سوهم يتقبار تمرتي بالال تقبار مالد سرتو ما سراتنو يتكبر تمرت مالك. يتأكل مدين تأكل يسوع كرسوس. عدركو هونو سومو سومو. بلو ساتونار مالك. إيه بهكال بنا بعدم تفسمال
بهج أريد بموسى تفسمان وانجيل بجتاتشين بمدينتاتشين بيسوس كرسوس تفسمان سوي عدر رجعون ما قبلنا سوي عدر رجعون ما درجنا سوي سرعون ما سرعتنا مكنياتهم أني ما درجعون إن أنت درجمو تدرجان لاجو ما نمسو يتجبرنا يكال يتاج يسوس كرسوس عدر رجعون نزناجو يكال አለ የቃል ተመርተ አለ የተግባር ተመርተ አለ ይሄንኑ በማድረግ ጾማችን አብይ ጾም ይባላል ጾመ ኢየሱስ ይባላል ጾመ ሁዳዴ ይባላል ሰፊ ታላቅ ፍጹም ማለት ነው ስለዚህ ይሄንን ካደረግን ከሱ የምንቀበለው በረከት በእኛ ላይ የሚመጣውን ፈተና መቋቋም ማሸነፍ እንችላለን ማለት ነው። መልካም ከልብ እናመሰግናለን ያው ስለ ጾም ያለውን ሐሳብ በአጠቃላይ ሰፋ አድርገው አብራርተውልናል ያው መግቢያችንም እንዲሆነን ነው ዛሬ የምናነሳው በዋንኛነት ከዚሁ ጋር በተያያዘ የቤተክርስቲያን ጉዳዮችን ነው ሰፋ አድርገን የምንመለከተው ማለት ነው ያው ዘጌት ብለን ይሄንን ሐሳብ ያነሳን ቢሆንም እንደ ቤተክርስቲያን ግን ሁሌም የቤተክርስቲያን ጉዳይ እኛን ስለሚገደን ነውና ባለፈው ሳምንታት ጠቅላይ ሚኒስትሩ ፓትርያርኩን እንዲሁም ቅዱስ ሲኖዶስ አባላትን በተለያዩ ሀገረ ስብከት ተወክለው የመጡ አባቶችን ሰብስበው ውይይት አድርገዋልና የነበረውን ውይይት እንዴት ተመለከቱት ውይይትስ በመደረጉ ምን ተሰማውት የሚለውን ሐሳብ እስቲ በቅድሚያ እንመልከት ጠቅላይ ሚኒስትሩ የተለያዩ ህዝቦችን ኢትዮጵያውያንን ያነጋገሩ ነው ያሉት ከሃይማኖትም የተለያዩትን ከምእመናንም ከኢትዮጵያውያን ህዝቦችም የተለያዩትን ሁሉም በየሀገሩ በየዞኑ በየክልሉ የመጡትን እንግዲህ ያነጋገሩ አይተናል መልካም ነው እንግዲህ ነገር ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ያላት በርካታ የቅዱስ ሲኖዶስ አባላት ያሏት ሀገር ናት ተብላለችና በጃንሆይ ጀምሮ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርኮች የሚላኩት ከግብጽ ስለነበረ የኢትዮጵያ ሀገር ከሆነች እንዴት ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከግብጽ መሪዎቿ የሚመጡት በሚል በዚህ በመቆርቆር ጃንሆይ በራሱ አባትሪያሪክ በራሱ አልጆች እንድትመራ አድርገዋል ከግብጽ ተላቀዋል በሳቸው ጥያቄና በሳቸው ግፊት ከግብጽ ተላቀን አሁን ያሉት ባትሪያሪክ ስድስተኛ ባትሪያሪክ ናቸው እና ስድስት ባትሪያሪኮችን አስተናግዳለች ብዙ ጳጳሳትን ሾማለች ዓለም አቀፍ ቤተክርስቲያን ናት እና ስብሰባው መደረግ ያለበት በቤተ መንግስት ሳይሆን በቤተ ክህነት ነበር ይሄን ያልኩበት ምክንያት ዶክተር አብይ የሚመሩት ሀገር አንድ ኢትዮጵያ ነው ብፁዕ ቅዱስ አቡነ ማትያስ የሚመሩት ሀገር ደግሞ ዓለም ነው ዓለምን በሙሉ ነው ክልል የለው ድንበር የለው ወሰን የለው እና የትኛውም ዓለም ውስጥ የትኛውም አገር ውስጥ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አለች ትኖራለች ዓለም አቀፍ ቤተክርስቲያንስ ከሆነች ድረስ በቅዱስ ሲኖዶስ መሰብሰቢያ አዳራሽ ጠቅላይ ሚኒስትሩ ተገኝተው ስብሰባው መካሄድ አለበት ማለት ነው ለሳቸውም ክብር ነው
ወደ አባቶች መሄድ አባቶችን ኑ ከመአለት ወደ አባቶች መሄድ ክብር ነው ደግሞም ካሁን በፊት አድርገውት ነበር ብፁዕ ቅዱስ አቡነ መርቆሬዎስ በነበሩበት ጊዜ ሁለቱም ፓትርያርኮች ቁጭ ብለው ጠቅላይ ሚኒስትሩ ተገኝተው ስብሰባ ተደርጓል ያ እንዴት ያለ ደስ የሚል አካሄድ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታላቅ ናት ምንለው በኢትዮጵያዊነት ባለም አቀፍ መሪነቷ በዚህ የታወቀች ናት መንግስታትን ነገስታትን እየቀባች ስታነግስ የኖረች ናት ከ370 በላይ ነገስታትን ቀብታ አንግሳለች በኢትዮጵያ ውስጥ ማለት ነው መቼም ታሪክ ስለሆነ ታሪክ መጣል የለበት ታሪክ ማደግ ነው ያለበት ታሪክ መስፋት ነው ያለበት እና እየጎላች ከፍ ያለች ነው የምትሄደው ያን ጊዜ ኢትዮጵያም የምትከበርበት ነው መሪዎቿም የሚከበሩበት ነው መሪዎቹ አግርማ ሞገስ የሚያገኙበት ምክንያቱም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሌሊትና ቀን ለወታደሮቿ ለሰራዊቶቿ ተጸልያለች ለመሪዎቿ ለነገስታቱ ለጠቅላይ ሚኒስትሩ ተጸልያለች ለመሳፍንቱ ለመኳንንቱ ተጸልያለች ጣላቶቿን አስገዛላት ያለች እኮ የምትጸልየው የኢትዮጵያ መሪዎች ጣላቶቻቸው እንዲገዙላቸው ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከ3000 ዓመት በላይ ያስቆጠረች ረጅም እድሜ ያላት ናት ሌሎች ደግሞ ከዛ ወዲህ የመጡ ናቸው በሚገባት ቦታ ተቀምጣ በሚገባት ክብር ተሰጥቷት በጸሎት ተከፍቶ ነው ስብሰባው ማደረግ የነበረበት እኔ እንደ ታናሽነቴ ጥሩ ነገር አልተሰማኝ ጥሩ ነገርም አይደለም ያው ሌሎችም ቤተ እምነቶች ደግሞ በዚሁ ልክ ጥያቄ አነሳሉ ያልነበረ ነገር አይቀጠልም ለምሳሌ አክሱም ጽዮን አለ ቅዱስ ላሊበላ ዋሻ አለ አሁን ያ ቅርስ እንዳይፈርስ መንግስትም ይጠብቃል አይደለ የዓለም ቅርስ ሆኗል ያ የዓለም ቅርስ ለማስቀጠል ነው ላሊበላን በጠቅላይ ሚኒስትሩ አስተባባሪነት ድጋፍ እንዲደረግ ተደርጎ ቅዱስ ላሊበላ እየጠበቀ ያለው ቅርሱን ለማስቀጠል ነው ያክሱም ሐውልቶች ያክሱም ታሪክ ለማስቀጠል ነው ከሀገርም ሀብት አልፈው ዓለም አቀፍ ቅርስ ሆነዋል በኢትዮጵያ ውስጥ ያሉት ቅርሶች ዓለም አቀፍ ዩኒስኮ መዝግቧቸው ዓለም አቀፍ ቅርስ ሆነዋል ጥምቀት መስቀል እና ያልነበረው ይቀጥል ወይም አዲስ ይጀመር ተብሎ ጥያቄ አይመጣም ጥያቄው መጀመሪያ የነበረውን ማስቀጠል ነው ይህ መስተካከል ያለበት ይመስለኛል አንድ ሰው የጀመረውን ነገር መፈጸም ጥሩ ነው ለምሳሌ ዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር እንደሆኑ መጀመሪያ መከበር ያለባት ታሪኳን መቀጠል ያለባት አንድነቷን መቀጠል ያለባት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ነች ብለው እኮ ነው የገቡት የኢትዮጵያውንም ፓትርያርክ የአሜሪካ የነበሩትንም ፓትርያርክ አነጋግረው ሁለቱ አንድ እንዲሆኑ በአንድነቷ እንድትቀጥል እናንተ አባትነት ባትፈልጉ እንኳን እኛ ልጆቻችሁ ነን ብለው ቅዱስ ሲኖዶስ ስብሰባ ላይ ተገኝተዋል ሁለቱን አንድ አድርገዋል ሄደው ጸልዩልኝ ብለዋል እናንተን እጄ ነው መሰራው ብለዋል ሰው የጀመረውን ነው መፈጸም ያለበት ነው እስከ ጃንሆይ ድረስ ሲሶ መንግስት ነበር ዶክተር አብይ ከዛም አልፎ ነው ከፍ አድርገው ኢትዮጵያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀገር ናት ያሉት ከሲሶ መንግስት አልፎ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሀገር ናት ብለው መሰከሩላት ለዓለም አቀፍ መሰከሩላት ከዚህ በላይ ምን አለ ቤተክርስቲያን ደግሞ የራሷን ክብር በራሷ እጅ ማስቀጠል የምትችልበትን አቅም ማጎልበት አለባት ነው ዋናው ሐሳብና ወደሚቀጥለው ሐሳባችን ይድ አባታችን በመጀመሪያ ግን የነበረው ጥያቄ ምን ነበር እንደ ቤተክርስቲያን መጠየቅ ያለባቸው ጥያቄዎች ተጠይቀዋል ወይ ከዛም ባሻገር ደግሞ በጠቅላይ ሚኒስትሩ የተሰጡትን መልሶች እንዴት ተመለከቷቸው የስብሰባው ዓላማ
በሀገራችን ጦርነት አለ ረሃብ አለ ችግር አለ ይሄን ችግር ተባብረን እንዴት እንፍታ ቤተክርስቲያን ቤተምነቶች ምን ትላላችሁ ህዝቦች ምን ትላላችሁ ነው አላማው ስለዚህ እኛ ጦርነት አንፈልግም ረሃብ አንፈልግም ስደት አንፈልግም በሀገራችን መኖር እንፈልጋለን ሰላም እንፈልጋለን አባቶች ያቀረቡት ጥያቄ ደግሞ ሌላ ጉዳይ ነው እናስታረቃለን አንድ መልስ ነው እንታረቃለን አንድ መልስ ነው እዛ ጋር የቀረበው ጥያቄ ያለ ቦታው ነው ለማለት ፈልጌ ከዚሁ ጋር ግን ተያይዞ ያው ቤተክርስቲያን ሰላማን ስታገኝ ነው ሀገር ሰላም ልታገኝ የምትችለው ቤተክርስቲያን ላይ ያለው ሰላም ሲጠፋ እንደ ሀገር ደግሞ ያስወቅሳል እንደ ሀገር ደግሞ መንግስትን ያስጠይቃልና ይሄ ጥያቄ ወደ መንግስት መቅረቡ አግባብነት የለውም የሚለው ሐሳብ እንዴት ይታያል? በሃይማኖት ተቋም ውስጥ 7 የሃይማኖት ተቋሞች አሉ። ምን እናድርግላችሁ? ከመንግስት ምን ድጋፍ ትፈልጋላችሁ? የሚል ቢሆን ጥሩ ነው። ከዚህ ምን ይገኛል ፍሬ? ከዚሁ ጋር በተያያዘ ደግሞ ያው ቤተክርስቲያን አሁን በመትገኝበት ሁኔታ ምቹ ሁኔታ ላይ ነው ቤተክርስቲያን ያለችው ብለው የተናገሩ አንድ ሊቀ ጳጳስም ነበሩና ቤተክርስቲያን አሁን ያለችበትን ሁኔታ እስቲ ከርሶ አንደበት ብንሰማው ብያሰብኩ። አሁን እንግዲህ ለሁሉ ችግር አይደለም ላንዱ ተመችቶታል ላንዱ ደግሞ ሰዓት እየበላው ነው ያለው ማለት ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ አይደለም ጉዳው በሁሉም ሃይማኖት ውስጥ ችግር አለ። በወለጋ አካባቢ ብዙ ክርስቲያኖች ታርደዋል ቤተክርስቲያን ተቃጥሏል ብዙ ሙስሊሞች ታርደዋል ከወሎ የመጡ ብዙ ሙስሊሞች ታርደዋል እነሱ ችግር ደርሶባቸዋል። በትግራይ ጦርነት ብዙ ቤተክርስቲያን ተቃጥሏል ብዙ ሰው ሞቷል። በአጠቃላይ በሀገሩ የመጣ ጉዳይ ለህዝብ አላለም ለሃይማኖት አላለም ለሁሉ አላለም። የኛ የኦርቶዶክስ ተዋህዶ ቤተክርስቲያን ጥቃቷ ደግሞ ከራሳችን ከአባቶቻችን ነው የደረሰባት ማለት ነው። ስለ አንድነቷ ስለ እምነቷ ስለ ተጎዳችው ጉዳት አንድ አልሆኑ አንዱ ተቆርቋሪ መስሏል አንዱ ተቆርቋሪ አልመሰለም። አንድነቷ እንዲመጣ አንድ መሆን አለባቸው አለበዛ ተሸራሽሯል ማለት ነው። ይሄ መሸርሸር ደግሞ የዘረኝነት ነው የጎሳ ነው የቋንቋ ነው ቤተክርስቲያንን የጎዳት ይሄ ይሄው አሁንም 3 እሳት ተፋጦ ነው ያለው። ሀገር ልትሆን የምትችለው አንድነት ሲኖር ነው። ወንድሞች በህብረት ቢቀመጡ መልካም ነው ይላል መጽሐፍ። ስለዚህ እንደ ሀገር አንድነት ነው የሚጠቅመው። ለልማት ይጠቅማል ለፍቅር ይጠቅማል ለአንድነት ይጠቅማል ጦርነት ያስቀራል ረሃብ ያስቀራል ስደት ያስቀራል አንድነት ኃይል ነው። ስለዚህ እንደ ኢትዮጵያ እንደ ሀገር እንደ እምነት እንደ ህገ ቤተክርስቲያን አንድነት ነው የሚቀጥለው። አሁን ሁሉ አልሸነፍ ባይነት ነው ራሱን ማሸነፍ ራሱን መግዛት ያልቻለ ጳጳስ እንዴት ነው ቤተክርስቲያንን ሊያስተዳድር የሚችለው? ቤተሰቡን ማስተዳደር የማይችል ቤተክርስቲያንን ማስተዳደር አይችልም ይላል ቅዱስ ጳውሎስ። አንድነት ሳይኖረን ህብረት ሳይኖረን ፍቅር ሳይኖረን መቻቻል ሳይኖረን ትግስት ሳይኖረን ሁሉም ማኩራፊ ሁሉም ተቆጭ ሁሉም ነጣቂ ሁሉም ተነጣቂ ከሆነ በዚህ መልኩ መቅሰፍት እንጂ ምህረት የሚመጣ አይመስልም። መልካም አባታችን ያው እርሶ እንደተናገሩት ነው ብዙ ጊዜ መፍቲዎቹ ሲናገሩን ሰማለን። ያው ቤተክርስቲያን ተቃጠለች ህዝቦቿ ታረዱ ተበደሉ ተሰደዱ የሚሉ ንግግሮችን ሁሉም ሲናገሩን ሰማለንና እንደ ቤተክርስቲያን እንደ አባቶች መተላለፍ ያለባቸውን ሐሳቦችን ሰማለን። አንድነት ይኑር እርስ በርሳችን እንዋደድ የሚሉትን ሐሳቦችን ሰማለንና እንደ መንግስት ደግሞ እስቲ የሚጠበቅበት ነገር ምንድነው? ያው ከውይይቱም ጋር አንደኛው ሐሳብ ይሄ መነሳት ይኖርበት ነበር የሚለ ሐሳብም አለና እንደ መንግስት ምን ይጠበቃል? እስቲ መፍቲው ወደ መፍቲው መግባት ብንችል ተብሎ ቢነገር ምን ይጠበቃል?
መንግስት በሃይማኖት ተቋም ውስጥ ሁሉንም ሰብስቦ እንደ ሃይማኖት ምን ትፈልጋላችሁ ማለት አለበት። ሁሉንም ባንድ ላይ መፍትሄ መጣል ከተባለ ክርስቲያኑንም ሙስሊሙንም ሁሉንም ባንድ ላይ ሰብስቦ ምን ትፈልጋላችሁ ከመንግስት ምን ትፈልጋላችሁ እናንተ ለመንግስት መታደርኩት አስተዋጽኦ ምንድነው በሚል በውይይት መፍትሄዎች ሊመጡ ይችላሉ። ምክንያቱም አንዱ ገዳይ አንዱ ተገዳይ ሆኖ መቀጠል የለበትም። ሁሉም ባለመብት ነው። ሙስሊሙ ተነስቶ ቤተክርስቲያን ማቃጠል ክርስቲያን ማረድ ከጀመረ ክርስቲያኑ መስጊድ ማፍረስ ሙስሊም መግደል ከጀመረ እርስ በርስ መተላለቅ ማለት ነው። ያ መቅረት አለበት። ማንም ተነስቶ ዘራፍ እያለ የኦርቶዶክስን ተዋህዶ ቤተክርስቲያን መስደብ መዘርጠጥ በህግ መገደብ አለበት። እኛም እንደፈለግን የማንንም ሃይማኖት መስደብም የለብንም። ድንጋይ መወርወር የለብንም። እነሱም ወደኛ ላይ እጃቸው መቀሰል የለባቸው። ድንጋይ መወርወር የለባቸው። ተቻችሎ መኖር ያለ ነው። አንድ ሃይማኖተኛ ስለራሱ ሃይማኖት ብቻ ነው ማስተማር ያለበት። ስለራሱ ሃይማኖት ህጓ ይሄ ነው፣ ስርዓቱ ይሄ ነው፣ ምግባ ይሄ ነው፣ መብላ ይሄ ነው፣ ልብሱ ይሄ ነው፣ መንገዱ ይሄ ነው፣ በቃ ይሄን ታደርጋለህ ብሎ ከሰበከ የኔን ሐሳብ አንቺ ከገዛሽ ወደኔ ሃይማኖት ነው የምትመጪው። የዛ ሃይማኖት ተገዛሽ ደግሞ ወደዛ ነው የምትሄጂው። ሁሉም የሚያሳምንበት ትክክለኛውን ህግ አንድ ሺህ ሃይማኖት ሊኖር ይችላል። አንድ ሺህ ሃይማኖት የሚመረጥበት ነው መናገር ያለበት። የራሱን ሃይማኖት የራሱን ሃይማኖት ዝቅም ያርገው ከፍም ያርገው ግን ከተግባር ጋር በተግባር ነው ማሳየት ያለበት ሃይማኖቱን ማለት ነው። እና በማወያየት መፍትሄ መፈለግ ሃይማኖቶችን አንድ ላይ ማድረግ ነው። ሌላው ግን እያንዳንዱ ቤተ እምነት የሚመራውን ማወቅ አለበት። መሪና ተመሪ ካለው ማን ነው የሚመረው? እንዴት ነው የሚመረው? እንዴት ነው ማስተዳደረው? ከማጋር ነው ያለሁት? ለበጎቼ ምን ማድረግ አለብኝ ማለት አለበት። ከመንግስት ጋራ የምንቆምበት አላማ በጋራ ምንድነው? ከሃይማኖት ተቋማት ጋራ በጋራ የምንቆምበት አላማ ምንድነው? ይሄ እስካልተፈጠረ ድረስ መንግስት ለብቻው ነው፣ የሃይማኖት ተቋም ለብቻ ናቸው ያሉት፣ ጉልበተኞች ለብቻቸው ናቸው ያሉት፣ መላሰኞች ለብቻቸው ነው ያሉት፣ መጣጣምም መገናኘትም አይኖርም። ስለዚህ መንግስት የራሱን ስራ መስራት አለበት። የሃይማኖት ተቋማት በየተቋማቸው የራሳቸውን አካሄድ ፈትሸው ተነጋግረው ስልጣናም ተሰጥቶ ተወያይተው መጀመሪያ አንድነቱ መፍጣት አለበት። እርስ በርስ ዛጋ ከሳሽ ተከሳሽ ሆነው ቀረቡ ምን ማለት ነው? ይሄ ትክክለኛ አይደለም። መጀመሪያ እስቲ እንፈትሽው ቤታችን። ተጣልቶ መታረቅ እኮ ይቻላል። የትኛውም ሀገር አልኮ ፍክክር አለ እኮ፣ መጣላት አለ፣ መፋከት አለ። ግን ሲወጡ ተስማምተው ነው የሚወጡ። እዛ ጋር የሚፋጩበት ነገር ስለ ሃይማኖት ከሆነ ስለ ሃይማኖት ነው፣ የግል ጉዳይ አይደለም። ስለዚህ አሁን አባት ነኝ ካለ ሰው የማባት ነው። አባቱን ያላከበረ ለአባቱ ያልታዘዘ የማ ልጅ ነው? እና ይሄ ትልቅ ማስተዋል ያስፈልጋል። እና ይሄ መንገድ ካልተገኘ በስተቀር አሁንም ጥሩ ነገር ይኖራል ብዬ አላስብ። መልካም አባታችን እንግዲህ ሰፊ ምክርም ተግዛዝም ሰጥተውናልና ከልብ እናመሰግናለን። ሌላው ሳላነሳው ባናል ፍጥሩ ነው ብዬ ስላሰብኩ ነውና በመጨረሻ ምንመልከተው ያው ከዚህ የአብይ ጾም መግቢያ ላይ ያስተላለፉት መልእክት ነበረ። በአስቸኳይ መልእክቶት ላይ ብዙዎች ተመልክተውታል። ይህ መልእክት ምን ነበረ ቢያስታውሱን፣ እንዲሁም ደግሞ ያለው መልእክት ለማን ነው የተላለፈው የሚለውንም አያይዘው እንዲሁም መልእክቶትን አክለው ፍጻሜያችን እናድርግ። መልካም ነው እንግዲህ መልእክቱ ለመንግስትም ለህዝብም ለዓለምም ነው።
ለሁሉም ነው ያንዳንዱን መሪ ይመለከታል ባለስልጣኖችን ይመለከታል እንደገና ደግሞ ህዝቡን ይመለከታል የሀገራችን የኢትዮጵያን ህዝብ ይመለከታል የመላው የዓለሙን ህዝብ ይመለከታል እነኚህ ትንቢቶች ወይም እነዚህ መልእክቶች ላዳመጣቸው ብዙዎቹ ቶሎ የሚፈጸሙ ናቸው ጥቂቶቹ ደግሞ ዘግይተው የሚፈጸሙ ናቸው ቶሎ የሚፈጸማል ዘግይቶም የሚፈጸማል ለዘገየው መጠበቅ ለተፈጸመው መጸለይ ዞሮ ዞሮ መልእክት ሲተላለፍ ስለ ሶስት ጉዳይ ነው አንደኛው እስመ ቀርበት ይእቲ መንግስተ ሰማያት ቀርባለችና ንስሐ ግቡ ነው ተዘጋጁ ነው መጀመሪያው ይሄ ነው እንግዲህ መጥምቁ ዮሐንስም ሲመጣ ይሄን ነዋጅ ነው የተናገረው ጌታ ኢየሱስ ክርስቶስም ሲመጣ ይሄን ነዋጅ ነው የተናገረው መንግስተ ሰማያት ቀርባለችና ንስሐ ግቡ ነው የመጀመሪያው አዋጅ ይሄ ነው ሰዎች ለንስሐ እንዲበቁ ነው ሁለተኛው ደግሞ ከሞት ወደ ህይወት እንዲመጡ ነው በሞት ጥላ ውስጥ ያሉ ሰዎች አሉ ስለዚህ ቅዱስ ጳውሎስ ትንቢት መናገር ማህበሩን ያንጻል ይላል በሞት ጥላ ውስጥ ያሉ ሰዎች ሞት ጥላ ውስጥ ያሉ ሰዎች አንቀላፍተው ያሉ ሰዎች እንዲነቁ ማድረግ ነው ሁለተኛ ስራው ይሄ ነው ሶስተኛው ደግሞ ማስተዋል ያልቻሉ ባለስልጣኖች ማስተዋል ያልቻሉ ህዝቦች ማስተዋል ያልቻሉ አባቶች እንዲያስተውሉ ነው አሁን ለምሳሌ ወደ ቤተ መንግስት ከመሰብሰባቸው በፊት እኔ መልእክት አስተላልፌ ነበር የጠቅላይ ቤተ ክህነት የመግቢያና የመውጫው ቁልፍ ስለጠፋ አፋልጉኝ ተብላችኋል የሚል መልእክት አስተላልፌ ነበር። ከእያንዳንዱ ሀገረ ስብከት የመጣው ካህናት፣ መልእክተኞች፣ ጳጳሳት በጎችን የሚሰበስብ ነገር አደረጉ ወይስ በጎችን የሚበትን ነገር የሚያጣላ ነገር አድርገው መጡ? ስለዚህ የጠቅላይ ቤተ ክህነት መግቢያና መውጫው ቁልፍ ስለጠፋ አፋልጉኝ ተብላችኋል ነው። ያ ቢገባቸው ኖሮ አይሄዱም ነበር፣ ወደ ቤተ መንግስት አይሄዱም ነበር። ይምጡልን ጠቅላይ ሚኒስትራችን ይምጡልን ብለው በቅዱስ ሲኖዶስ መሰብሰቢያ አዳራሽ ተሰብስበው ለሀገሩ ለሃይማኖቱም መፍትሄ ሰጥተው ይወጡ ነበር። ማንቂያ ነው እንግዲህ ያላስተዋሉ ሰዎች እንዲያስተውሉ ያደርጋል። የፈዘዙ ሰዎች እንዲነቁ ያደርጋል። ብዙ ነገር ማስተዋል ይሄ ጉዳይ እኔን ይመለከታል፣ ስለዚህ መመለስ አለብኝ፣ መንቃት አለብኝ፣ ይሄን ማድረግ አለብኝ ማለት አለበት። ጠላት ለምሳሌ አድፍጦ ከሆነ ጠላት አድፍጧል ብለን እንናገራለን። ጠላት አድፍጧል በዚህ ቦታ ስንል መንግስት መንቃት አለበት፣ ያንን በር መዝጋት አለበት፣ መጠበቅ አለበት። ስለዚህ እኛ የምንናገረው ነገር ሁሉንም የሚዳስስ ሁሉንም የሚያሳይ ነው። ይሄ ለራሳችን ክብር አይደለም፣ ለራሳችን ሹመት አይደለም፣ ለራሳችን ሹልማት አይደለም። እኛማ እየተሰደብን ነው ያለን። እንሰደባለን፣ ለሀገር እንሰደባለን፣ ለሃይማኖት ለኛ ክብር ብለን ለኛ ስም ብለን እግዚአብሔር የሰጠንን ስጦታ እግዚአብሔር ያላከንን መልእክት እግዚአብሔር በሉ ያለንን ነገር ማስቀረት አንችልም። እግዚአብሔር ካልተናገረም ደግሞ እኛ እንናገርም። ስለዚህ ያ ነገር ለብዙ ሰዎች መፍትሄ ይሆናል ለማለት ፈልጌ። መልካም። እኛም ይህንን የጥያቄዎቻችሁ መልሶች መርሃ ግብር ላይ ተገኝተው የቤተ ክርስቲያናችንም ጉዳይ የሁላችንም ጉዳይ ነውና እኔንም ይገደኛል ብለው ብዙ ሀሳቦችን ስለሰጡልን በተመልካቾቻችን በማማ ሚዲያ ስም ከልብ እናመሰግናለን አባታችን። እኔም አመሰግናለሁ። መልካም። እንግዲህ ውድ አድማሽ ተመልካቾቻችን
ሳምንታዊ የሆነውን የጥያቄዎቻችሁ መልሶች መርሃ ግብራችንን በዚሁ ቋጭን። ውድ አድማጭ ተመልካቾቻችን አለን የምትሉትን አስተያየት በWhatsApp እንዲሁም በFacebook በTwitter እና በTelegram ላይ አድርሱን ስንል የዛሬው መርሃ ግብራችንን አጠናቀቅን። እስከ ቀጣይ ሳምንት መልካም ቆይታን ተመኘን።